አዳዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል ማን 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 ሃሮን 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 ቲዮ Muslim sovcha Allah bazatay banabi falag nurre mamocha Quran nkaw yemimatobeng yemalalashir Ya islamna halona un yemalshash አላህ Subhanahu wa ta'ala ዳግም በዚህ ቦታ ላይ እስላችን አይነት ለሱ ታላቅ የሆነ ምስጋና ይገባው አልহামዱሊላህ ረብል ዓለሚን ያው ለመከተል ሌላ ፕሮግራም ነበር ሌላ ቦታ ላይ ፕሮግራሙ እንዳጋጣሚ ተራዝሞ ነው የነተን ቁጥሩን ደቂቃዎችን ያራዘመው በጣም አፉን ብትም ጠይቃለ ዛሬ ያላህ Subhanahu wa ta'ala ፍቃድ ከሆነ ስለ المسلم مهون عند هذا نقول كده مفاس مكرر تزيبوا تلايا عند صوم التوسي أستمر إن أنت على وقت كتب وكتب لمستكسايكم الله سبحانه وتعالى وذكر فإن الكتاب فالمؤمنين أستاوس يعني كما أستاوس لمؤمنات يتأكمل سلالة لمتاوس እንጂ እኔ ከእናንተ በእውቀት የተሻልኩኝ እኔ አስተዋስ እናንተ ብታስተዋሱ ወይ ምን ያስተማሪ እናንተ ተማሪ እርስ በእርስ ለምትዋወሱ ሌላ ነገር ምንም ነገር የለም እና ከመኩም ቢንደላህ አትቋቁም አላህ ስብሓነ ወተዓላ ዘንድ ከእናንተ መካከል ታላቅ ሰው ማለት እሱን አላህ ስብሓነ ወተዓላ የሚፈራው ስለዚህ በዛሬው ዕለት ከልቁና አንገብጋቢ የሆነው ሙስሊም መሆን ከኔ በፊት ያልነበረው ወንድሞቼ እያስታወሱትም የነበረው አላህ ስብሓነሁ ወተዓላ ነቢያቶችን ሁሉ አደራ ያለበት እኛንም ደግሞ ሙስሊም ሆናችሁ እንጂ እንዳትሞቱ ያለበትን ነገር ለማስታወስ ነው። ሙስሊም ሆኖ ኖሮ በኢስላም መሞት ቀላል ነገር አይደለም። ወላ ተሙቱነ ኢላ ወአንቱም ሙስሊሙን በነገግር ቃላት ሊሆን ይችላል። ሙስሊም እንደ እምነት ለመቀበል አንድ ሰው ሻሃደቴን ካለ አመን ይባላል ሙስሊም ነው። ያም ቢሆን በህይወት አምጥቶ እስላማዊ ማንነትን ግን ለመገንባት ረጅም ጊዜ ይወስዳል። እስላማዊ ማንነት ጊዜ ሰዎች የሚጋጩት ህይወታቸውን አሳልፎ የሚሰጡት ለማንነት ነው አይደል? ወልጊዜ ምንነሱ ጥያቄዎች የማንነት ጥያቄ አለ። ሀገራችን ውስጥ በተለያዩ ክልሎች የሚነሱ ጥያቄ ምን ጥያቄ ነው? የማንነት ጥያቄ። አንድ ሰው ብዙ አይነት አይዴንቲቲ ይኖራል፣ ማንነት ይኖራል። ብዙ አይነት እኔ ሙስሊም ነኝ የኔ ማንነት ነው። ኢትዮጵያዊ ነኝ የኔ ማንነት ይገልጻል። ብሔሬ ኦሮሞ፣ ትግሬ ማንነት የሚገልጽ ነገር ነው። መልቲፕል አይዴንቲቲ አንድ ሰው ብዙ አይነት ማንነት ይኖራል። ብዙ አይነት ማንነት ይኖራል። ታዲያ ለባይ ከምንፈልገው ዋናውን ማንነታችን ምን የሚለው ኢስላም። የኔ ዋና ማንነት የሚባለው ኢስላም። ስለዚህ በስም ብቻ ሳይሆን እንዴት አድርጌ ነው ራሴን ልጆቼ በዙሪያ ያለው ማህበረሰብ በእስላማዊ ማንነት የምገነባው እንዴት አድርጌ በዙሪያ ያለው ታዳጊ ወጣቶችን ቁርአን ማስተማራቸውን በእስላማዊ ማንነት እንዴት እገነባቸዋለሁ? እቱን በእስላማዊ ማንነት ካልተገነቡ ሌሎች ማንነቶች እርስ በርሳቸው እየሳቧቸው ሌላ ሰው ናቸው። ስሙ መሐመድ ይሆናል፣ አብዱላህ ይሆናል፣ ማንነቱ ግን ሌላ ተገለጸ ይችላል። ስለዚህ እንዴት ነው አንድ ሰው ሙስሊም የሚሆነው? ማንነቱ እንዴት ይገነባል? ስለራሳችን ምን እናወራው? ስለሌላ ሰው አይደለም። አንድ በሽታ ከባድ በሽታ አላህ ከዛ በሽታ ቁርአን አንስና ደምጥ
የኔ ጀማዓ ሊመጣ ፈልጎ ነው እና ገሪ ሊደብድብ ነው ተቆሽታ ስታደም ቁርአን ሐዲስ ለኔ ዳት እስላለ ፌስቡክ ያሉት ዋትስአፕ ምናምን ረሷቸው ለራሳቸው እዚህ ያለው ስለራሳቸው አንዳንድ ጊዜ ሳናቁ ሁላችንም አስተላላፊ እንሆናለን የሚሰራበት ነው እኔም እቀዳለሁ አንተም ትቀዳለህ ሁሉም ይቀድና ፌስቡክ ላይ ይለቃል እሷም ትቀዳና ፌስቡክ ላይ ያም ደውል ደርቡ ምን ይሰራበት ማንም የለም መጨረሻ ላይ እንጂ ፈልገው ደግሞ ዋናው ምንድን ነው ስራ በኋላ ያመጣለን አላህ ስብሐነሁ ወተዓላ እኛን ቻሌንጅ ያደርገናል ቻሌንጅ ማንንም ተው በምላት አለ በተግባር ችግር የለም እኔ ሰለፊ የለም ችግር የለም እኔ አንተ ሰለፊ ነው ችግር የለም ለማን ተብሎ ችግር አለ ስም ችግር የለም አዳም ሰው ስም የሚፈሩ አሉ ስም ችግር የለውም ስም አይደለም ማንነት መሰለኝ ነህ ወይ አንተ ነህ ወይ ማን ከባድ ነገር ነው ስለዚህ አላህ ስብሐነሁ ወተዓላ ሙእሚኖችን ቻሌንጅ ያደርጋል ሱረቱ ሙእሚኑን ላይ ቀድ አፍለሐል ሙእሚኑን ሙእሚኖች ሆኖ ዳኑ ሁላችንም እንፈልገው ምን ሆኖ ነው መዳራያ ፈላህ ወጣ አይደለ ሰክሰስፉል ሆኖ ስለዚህ የመጀመሪያው ምን አለ ከመጀመሪያው አንቀጽ እስከ 11ኛው አንቀጽ አንድ ንግግር አልተቀሰም በጠቅላላ ተግባር ነው الذين هم في صلاتهم خاشعون ገና መጀመሪያ ሁላችንም በጠራማ ተከረከረ አጣ ስለዚህ እንደ ኸለፍ የለም ነው በሰላታቸው ኹሹዕ አለከ ኹሹዕስ ያለኝ ነው ዛሬ ሰላስ የታለ ኹሹዕ ማን ነው አላህ ፊት ሲቆም ልክ አላህ ፊት እንደቆመ ማን ነው ወደ መስጊድ ሲገባ ይሄ አላህ ቤት እኮ እኔ ስንት ወንጀላቸው አለኩኝ እንደገባ ጌታ ይመስገን ይገባ ይሄ ቤት ለመግባት ፈቀድክልኝ እኔ እኮ ቆሻሻ ሜዳሳ ሰው ነው ያንተ ቤት ለገባ አይገባኝም ነበር ስንት ወንጀል ሰርቻለሁ ቁማር ለብነት ስንት ሰርብ ያለው ግን አንተ አዛይ ነው ቤት ለመግባት ፈቀድክልኝ እዛው ብትደፋኝስ በር ላይ ግን አዛይ ነው ፈቀድክልኝ ብሎ ረካቴን ሰግዶ ጌታው ላይ ያለቅስ ማለት ወደ መስጊድ ሲገባ ርስቄ ጠቦብኛልና እስኪ ጌታ የነጀል ማሰ ነው ርስቄን እንዲያሰፋል ወንጀል ተጨማልቅ ያለውና እስኪ መስጊድ ገብቼ ሰግጄ አላህን ለምኖ ብሎ ሚገባ ማለት መስጊድ ሲገባ ይሄ አላህ ቤት ነው ምድር ላይ ታላቅ ቦታ ነው ብሎ እየተንቀጠቀጠ ሚገባ ማለት ነው እንዳግባብ እኮ መስጊድ ሲገባ አንተ ጥንቃቄ ማድረግ ነበር እንዴ ይሄ አላህ ቤት ነው የማንም ቤት አይደለም ያፍታም ቤት ስንገባ እንዴ ነው የምንተነቀቀው ጫማ የት ጋር ነው የምንወድቀው የትነት አራቱን ቆርጥ ከገባ በኋላ እዚህ ጋር ተቀራረብ እዚህ ጋር ተቀመጥ ነው ወንበሩን እንቀራቀራለን አራዚ ነው በቃ ተቀመጥ ነው ለምን የአላህ ቤት ይሄ ቤት እንደሚገባ ሰው ዘና እንዲያ ግራቴን እዚህ ጋር ነው ማለት ያለው እዚህ ጋር ነው ማለት ያለው ይሄ ደግሞ ሀብታም እንዲያደርግ መጣ ምናምን ሲገባ ነው እኛ ወንጀላችንን እንደ አላህ ለምናዘዝና ይቅር እንዲለን ሳይሆን አቴንዳንስ እንዲይዘው ማለት ነው ይገባ ነው እነማን ናቸው አለት ፈጅር ማን ነው የሚሰግዶ ማን ነው ደግሞ የቀረው ለማለት ነው እንጂ የራሴን ችግሬን አቤት ብ ነገር ደግሞ ጌታ እባክህ ትክክለኛ ኢማን ውስጥ ይጨምርልኝ በዱኒያ ሀመኸም ብልጫታ ነው እና ማታ ማስበው ስለ ዱኒያ ተግባር የለኝም ንግግር ብቻ ነው በተግባር ቁርባ መሆን አልቻልኩም ሲለት ረሂም የለም ዝምድና እየቀጠፍኩ አይደለም እውነት እየተናገርኩ አይደለም ለሰው ልጆች በተግባር አርአያ መሆን ሲገባል አልሆንኩም መስጊድ ተንቀጥቀን ሰላታችንን በቁሸር ነው ወይ የምንሰግደው እዚህ አላህ መጀመሪያ የመጀመሪያ ክራይቴሪያ እንግዲህ ፈላህ የሆኑ ሰዎች መለያቸው ምንድን ነው የመጀመሪያው الذين هم في صلاتهم كذا والذين هم عن اللغو معرضون انت كنا الى كبار نغرا متاب كان توفوا قالوا بارك اكواري يراقوا يعكس وجهنا تو مؤمن كيف هي لك لا لو بارك الله كيف يعكم لا تكون من يسال بيتسبب ما هذا ذكر بمعنى لدنيا ولا اخره بيتكمعوا هذا الليل دي زي ما يسال ገንዘባቸውን በአግባቡ ያወጡት ማን ነው ዛሬ ከስላለ እንዲያ ይከተላል አያዎቹ ፈጠቅማ ስለተግባሩ ነው ያወጡ
ስለምናወራ ስለ ወሬ አይደለም ተግባር ነው። ስለዚህ ስም ብዙ አያጨቃጭቀንም፣ ችግር የለው። እኔ ማህሙድ ነኝ፣ እሱ አብደላለሁ፣ እሱ አሚና ነኝ። ምን ችግር አለ? ስም እኮ አይደለም። አትፍሩ፣ ስሙ ምንም የሚያስፈራ ነገር የለም። አንዳንድ ሰው ሙስሊም ነኝ እኔ ስም ወይ ማንን ለመንካት ነው እኛ ለመንካት ነው እንዲ ያንተ ሙስሊም ነኝ የምትለው? አረ እኔ ማንን ለመንካት አይደለም። የሙስሊም ነኝ ተቃራኒ ማለት ነው ክርስቲያን ነው በሉ፣ ሌላ ነገር አትፈ ሙስሊም ነኝ ሌላ እምነት ተከታይ አይደለም። ولا تموتن الا وانتم مسلمون. ايه اللي يتجنبها له اسلام ايمانيه بامرست نكروش ما عندناتهم يتجنبوا اسلام ايمانيه يوم يوم مره بالوحي كالله بمتى وحي يا من منه قراننا السنه ما عندناتهم يتجنبوا وين القوه اسلام ايمانيه عند سوق فلل كنيا قراننا حديث المكبل بيقول بتاعك واجب قرآننا حديثاً كانت تكبّلها إيه سوية مسلم لو؟ كوهن كوهن وساني لو إيه المكبّل؟ مهنّتهم بيقال البابا قرآننا بحديثنا واللي فيه على من ميايات بقرآننا بحديث من السلم قنزم من مالتنا؟ قرآننا حديث من مالت بزار من السلم يعني ندي؟ يعني لابين أنت افتفتي على إنه تقنزمنا وبيه قنزم يا عسي عندك عندك قرآن بطال لو كالب ይህ ሰውዬ የቁርአንና የሐዲስን ኮንሴፕት ለገንዘብ ያለው አመለካከት አልወሰደም። የራሱ ነው እያንጸባረቀ ያለ የምዕራባዊ ገንዘብ የማን ነው? አልማሉ ማአላህ። እቺ ዓለም የማነች? አልሐምዱ ሊላህ ረቢ ልዓለሚን። እኔ ይህ ዓለሙም የማኑ ታ። ስለዚህ በግ ኪሴ ውስጥ ያለው ገንዘብ የማን ነው ማለት ነው? ገንዘብ ያአላ ያአላ። ይህ ነው እኔ አማኑ ነው የተሰጠ አማናት ሰጥቶኛል። ስለዚህ ምን እንዳታደርግበት መጠጥ እንዳትጠጣበት ብያለሁ፣ አይደል? ቁማር እንዳትጫወትበት፣ በወለድ እንዳታበድር። የኔ ስራ ነው የኔ ማለት ቢሆን ኖሮ እንደፈለኩ ማድረግ ይችል ነበር። ከኔ ያለ ስትሞት ደግሞ እኔ የማካፍለው አይደል? የማን ስለሆነ ነው? እሱ ከኔ ያለ ገንዘብ የማን ማለት ነው? ሐቂቃው እኔ አማና ነኝ ተጣለኝ። በፈለገ ሰዓት ይሄን ገንዘብ ምን ያረጋዋል? ያስተዋል። ከተወሰነ ሰዓት በፊት ወይም ቀናት በፊት ይሄ ገንዘብ ማንኪስ ነበረ ሌላ ሰው አለ። ብዙ ኪሎዋት እየዞረ ብዙዎች ውስጥ እየገባ እንደ ቆሻሻ ሴንትራል ባንክ ሲያ ብሔራዊ ባንክ ሲያትሞ እንደዚህ ቆሻሻ ነበር እንዴ? አይደለም እኮ እየተሽከረከረ አላህ ለፈለገው ይሰጣል። እዛ ይቀጣል፣ እዛ ይቀጥቷል። ለምን ይፈትናል? ሌላ ነገር አለ ወንዱኛ ጠልቶኝ ማለት ይፈትነኝ ፈተና ሌላ ነገር ሌላ ይሄ ቤት እኛ አለናት ነገ ተተኖን ይደል ሌላ ሰዎች ይመጣሉ። የዛሬ 2 አመት 3 አመት 4 አመት ይሄን መድረክ የሚወሩ ሰዎች ሌላ ሰዎች ነው ብለው ደግሞ ሌላ ወንድሞቻችን በሚቀጥለው ደግሞ ሌላ ነው እናችን ተተኖን ይላል የኛ ነው። ሁሉ ነገር በቁርአንና በሐዲስ ምን ሰው መልከት ሌላው ምን ሰው ወደዛ ነው ትዳር ማለት ምን ማለት ነው? በቁርአንና በሐዲስ ምን ሰው መልከት ሰክሰስፉል መሆን ማለት ምን ማለት ነው? በቁርአንና በሐዲስ እንዲቆንክ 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 ሰው ቀድ አፍላህል ሙእሚኑ ይሄ ነው በቃ። ስኬታማ ትፈልጋለህ? እስላም ሙሉ ነው፣ ግልጽ ነው። ፍልስፍና ያስፈልግም። ይሄ ጀማዓ ከገባ እዚህ ጀማዓ ቆጣ አይደለም። በረኛ ቀን ካፊ ቆንክ ቢባል ነገር የለም። እህስ ቀድ አፍላህል ሙእሚኑን አለዚነ ሁም ፊ ሰላት ይቆሹ ሰላት ቁሹ ይሙሉ ፈላ ሙላ ምትፈልግ ሆነ ሰላት ተሳምበረ ስለት ሰላት በማረ ቁጥር ከአላህ ዘንድ ያለ ደረጃ ከፍ ይላል። ሰላትን በማረ ቁጥር ታርጌት ይመታል። ምን አኽላቅ ያምራል። ትክክለኛ ሁሹ ያለው አላህ የሚፈልገው ሰላት ምን ያደርጋል? ስብዕናህን ይገነባል። ታማኝ ያደርጋል። እውነተኛ ያደርጋል። ትክክለኛ ሰላት እነ ሰላተ ተንሃ አን ፈሕሻ ወልሙንከር። ስለዚህ እኛ ከሙንከር ነገሮች ካልተቆጠብን ሰላታችን ላይ ምን አለማ ነው ይቸግራል። እዚህ ስብዕናህን በቁርአንና በሐዲስ አምልሽ ያንተ ማንነት ፈላህሙዳት ፈልጋል። ይኸው ሌሎቹ ሱራዎች ይዳሳቴ ይኸው በግልጽ ገና ሲጀምር ቀድ አፍላሃል ሙእሚኑን ኢላ ተፍሲር ነው። ሙእሚኖች በእርግጥ በእርግጥ ጃሩ ያስም ፈትን ቤት ግባና الذين هم في صلاتهم خاشعون ምን ነሰከም ይፈሩት ነው والذين هم عن اللغو معرضون ከነዛ ከአሉባልታ ከውድቀት ከራቁ ሰዎች ነኝ እኔ
የዱንያ አልዋልታ ወሬ ከሚያበዙት ነኝ። ኩሩጅ ሲወጣ በሶስት ቀንድ አርባ ቀን አራት ነገሮችን የምናረጋለን እንቀንሳለን። ከሚቀነሰው አንዱ ምንድን ነው? ከላምን ዱንያ ለምን ነገር ቀንስ ነው። አስለ ዱንያ ብዙ አታወራ፣ ብዙ የምታወራው ነገር ውስጥ ስለሚገባ ነው። ስለ ተውሂድ ብዙ አውራ፣ ስለ አላህ አንድነት ብዙ ስታወራ የአላህ አንድነት ይገባል። ስለ አንድ ሴት ሶስት ሆናን ዝም ብለን ብናወራ መጨረሻ ሶስታችን በአንድ ላይ ፍቅር ነው የሚመስል ሰው ባላ ደስ ማፍታ ምፈልጎ አላህ ከሆነ ሁልጊዜ ስለማናወራ ስለ አላህ ስለ ሁኒያ ሁልጊዜ የምታወራ ከሆነ ሙሀባው ያ እዛ ጋ ስትሄድ ስለ አክሲዮን ታወራል። እዛ ጋ ስትሄድ ስለ ዶላር ቤት ስትገባ ከሚስት ጋር ስለ መኪና ስለ ግርግዳው ስለ ጣራው መጨረሻ ምንድን ነው የምትሆነው? ልብ የገባው እኮ የምታወራው ነው የምታየው መሰማው ነው ልብ ውስጥ የሚገባው። ልብ እኮ የለም። ኢንፎርሜሽን የሚያስተላልፉት እነዚህ ናቸው። ጆሮ አይነ ነው ኢንፎርሜሽን የምሰማው ነገር ይገባና ልብ ውስጥ ተሰግስጎ ቁጭ ይላል። ያን ካላገኘ ትዳር አታበቅ። በፊት በመፈቂያ በቁርአን ምናምን ጋር ብቻ ይታይ ነበር። ሴቶቹ ምንም አይፈልጉት ነበር። ብቻ አቂዳ ይኑሮ ፎሪቲ ይኑሮ ነበር የሚ እሱ ደግሞ ዲን ይኖራል ሌላ ነገር አይመለከትም ነበር። በቃ ምሯል ረዥም ነጭ አጭር ነጭ ምናምን አይ ለምን ቀንና ማታ የሚወራው ተውሂድ ስለሆነ ከሽርክ መራቅ ስለሆነ። አሁን ስለ ዱንያ ብዙ ስለበዛ ሚስት ሲባል ገና ቆመቷ እንዴት ነው ይላል። ይህንናንተ ረዥም ሚስት ቀጥታ ልባልና ይህ ማለት ይህ በጣም ረዥም ከሆነ ግን አጭር ሴት አወርድም ስለዚህ አላህ ስብሐነሁ ወተዓላ እዚህ አንቀጽ ላይ መጀመሪያ ወለዚነ ሁም ሊዘካቲ ፋዒሉን ካለ በኋላ ወለዚነ ሁም ሊፍሩጂሂም ሓፊዙን አለ። በልታቸውን የሚጠብቁ ናቸው። በልታቸውን በሐላል መንገድ ኢማን ያላት ሴት ነው የሚፈልገው። ከዛ ውጭ ግራ ቀኝ በየመንገዱ የሚያያትን ሴት አታምረው። የሚያይበት አይን የለውም። በአላህ ፍቅር ታውሯል። ቢሄደበት የሚታየው ሁሉ በቃ ፍቅሩ እሱ ነው እንጂ ይሄ ዝም ብላ ፕላስቲክ ቱታ ውስጥ ክታ ያስወጠረችው ነው ያለ ፕላስቲክ ታውቅ አለባት። ዛሬ ሰርጀሪ ይደረግና የሴት ልጅ ጡት ከታች ተቀዶ ውስጥ ፕላስቲክ ይገባል ተነፍቶ ከዛው ይሰራል። ከዛ በኋላ እንደዚህ ይገጥራል። አንድ ጅል አለ ዝም ብሎ በየመንገዱ እንዲያይና ቤት ሲገባ የሚስቱ ሲያይ ወድቋል። ولدينهم للزكاة فاعلوا زكاة فاعلوا
ረመዳን ጠብቆ አይደለም አመት ነው። ያው ረመዳን የተሻለ ወይ ነው خير ስላስተምሩ ባለው እንጂ የግድ ረመዳን መጥራት አመት ከባለ ተቀበላ ዘካ ከመቶ ሁለት ከመቶ ግን ማለት ነው እኛ ዘካም ስለመውጣት ይሞራል ደግሞ ገንዘብ ባህል ለምን ስለ ስለ ወደ ቢቆያስ ታይ ምን አጣ ምን ማለት
አድርጎ በሰፊ ማን ይገዛል? ስለዚህ ሄደ ደግሞ መታደሙ ዘጠኝ ቤተሰብ ስልክ ይገባ ስምንት ቤተሰብ ስልክ ዳቦ ይሰጥ ነበር። ያስተያችን ዳቦ በሻይ ነው ስበለው ሌላ ነገር እንዳሸጡ ተብሎ አንግዲ ደግሞ ሰባብሮ ነበር መንግስት ሽጥ ምታቦ ቆራሶች ነው የሚያስስታ ሲሉ ዳቦ ቆራሶ ያሁኑ ዘመን ታለ አንድ ነገር እኔ ስለፈለኩት ሞልልና
ስላልፈልኩት የመጥላት ብቃት ነው በኔ እንጂ ነው የሞዴልና እህስ ምን ማለት ነው የተፈጠረው ያቱ በኔ እንጂ ዳብሬ ተላላፈው ረሱል ሰለላሁ ዐለይሂ ወሰለም በሚስቶቻቸው ማከ ቀናቸውን ካስከፋፈሉ በኋላ ጌታዬ ወይ የምን ሰው ይው አድርግ ያለው አከፋፍሉ የማልችለው ነው ወይ ምን ፍቅር ይቻላል ዘጠኝ ሰዎቻቸው ሁሉን ጠቁል ሞዴልቻሉ ስለዚህ ሞዴልና ታደርጅ ነው ለሞት ማለት ወላ ተባበቡ ማለት ምን ማለት ነው እናንተ ማንቀጥ ጥላቻ ያም አንደሩ ማሙ ፍቅር የሚያመጣ ነገር ተናገሩ አንተ አንተ እንዲጣላ ነገር ነገር ተጠንቀቁ ይወጣ ጓደኛ ነው እስታዝ እንትና እኮ ተፍሲር ሲያስተምር እንጂ ይያዝ አላህ ፈራ ታዓሊ ቢላህ ተአምኒ ካትማ በቃ የገሪ ጀማን እንደዚህ ያለ ነው አላህ ፈራ ይጥላቻ ነው እንደዚህ የሚያደርጉ እንደዚህ ነው አላህ ፈራ በሙሚኖች ማከል ጥላቻ ሊያመጡ የሚችሉ ነገር ሁሉ ለምን አደረጉ ራቁ ማራቅ አደረጉ ዘንብሎ በምላስ ይነበል ሙሚኑና ደኳ በደል ከዛው ግን ተግባራችን በእለት ወደ ጥላቻ የሚያበዛ ነገር ምን ሰራ ሆነ እንደዚህ ፍቅር የሚያመጣ ነገር ወላ ተዳበሩ ጀርባ ትስጣል ስትገናኝ አሰላሙ አለይኩም አሰላሙ አለይኩም ተባባሩ ነው ብሎ ሙስሊም ወንድምህን ስታየው ብለህ አትይ የኔ ጀማ ከሆነ ሰላም አለይኩም ብሎ ወደው ካልሆነ አይደለም እንዳትል ወላ የቢዕ ባዕዱኩም አላ በዕድ ባዕድ አንዳችሁ በአንዳችሁ ግብይት ገብቶ እንዳይሸጥ ከተስማሙ በኋላ በአምሳ ብር እሸጥልሃለሁ ብሎ ከተስማሙ በኋላ እሱን ተውና እኔ በአርባ አምስት ብር እሸጣለሁ እንዳይ ጥላቻ ስለሚያመጣ ነ ወኩኑ ዒባደላሂ ኢኽዋና የአላህ ስብሓነሁ ወተዓላ ባሮች ወንድማሞች ሆኑ ምን ማለት ነው እንደ ወንድም ተማማሩ ተዛዘኑ በቃ ተዛዘኑ ወንድም የስጋ ወንድም ምን ማለት ነው ወንድም እንደው
ነው ወለፍ የሚናገሩ አስሉ ሙስሊም የሚናገሩ ደግሞ ነው። ስለዚህ አንድ ወሬ ሲያወራ ይሸካፍ እንዳት ነው ወንድም ሙስሊሞች ግን ካሉት ሲሰሙ
ምን ማለት ነው? ብዙ ዘመን ባለ ነው ስለማለት ነው። ብዙ ብዙ አይነት ሱስ አለ። ፊልም እንደው ፊልም ይባል ነገር እኔ ሐራም ነው። ቶሎ ቶሎ ነው ዘመን ትውልድ ይበከላ አለ። እዚህ ቤት የነበሩ ወንድሞቻችን በዚህ ሱስ ያገቡትን አላውቃቸው። እዚህ ዘመን ባለ ነው ዘመን ብዙ ሱስ ዘመን ባለ ነው ስለማለት ነው። ብዙ ብዙ አይነት ሱስ አለ። ፊልም እንደው ፊልም ይባል ነገር ፊልም ትምህርት ካለው በጣም እጅግ በጣም ጥሩ ነው። ትምህርት አለው ድራማ ፊልም ግን ምን ማለት ነው? ምን ማለት ማ የተለወሰ ማለት መርዝ አለ ውስጡ። አንተ አንድ ኪሎ ማ ጠብታ መርዝ ካለ ምን ሆነ ማለት ነው? ጥሩ ጥናቶች ነው። ስለዚህ አንድ ሚዲያን ትምህርት ቢኖረው ፊልም ወደዛ በ የድራማ ፊልም ሞኝ አትሁን። መርዝ አለ መርዝ ውስጥ ቀና የለምን የለ ፊልም ድራማ የሚባል ነገር ይሄ ዋና ቢስ ብቻ ያለው በሳይንቲፊክ ወይ ብንሄድ በሳይንቲፊክ ወይ ብንመሄድ ማንኛውም ሰው የራሱ የሆነ ወርልድ ቪው አለ። የራሱ የሆነ ወርልድ ቪው አለ። ምን ማለት ነው? ሲስተም ጸሐፊ የራሱን ባህል የራሱን ሃይማኖት ያንጸባርቃል። ስለዚህ አንድ ክርስቲያን የሆነ ሰው አንድ ጽሁፍ ሲጽፍ ከራሱ ወርልድ ቪው አንድ ሙስሊም ሲጽፍ ከራሱ ወርልድ ቪው ወዲና ዘግቶ ይመስላል። ስለዚህ እዛ ውስጥ ባህል ይዋለ መዝራል ወርልድና አንድ ውስጥ የሚከትል ኒራ ውስጥ የሚከትል ጋር አስሙዛ ሰልነት ማንም ታዳጊ ወጣት የፈለገ ሰው ቢሆን መርዝ አለበት። ትምህርት አለው አሁ ግን መርዝ አለው። መርዝ ካለው እንዴት ይወስዳል? ይሄ ውሃ ውስጥ መርዝ አለው ከተባለ ጣለ አልጠጣ። ድራማ ፊልም ትምህርት አለው አሁ መቶ መቶ እናውቃለን ግን መርዝ አለው። መርዝ ካለ ማረት ነው አሁ ግን መርዝ ካለ ትወስዳለ። ይሄን አመጣው ምንድነው? ሁሉም ነገር በስላም ይሰሩ በኪታቡ ሱና እንመለከት ወንድማማችነትን በቁርአንና በሱና መመልከት ሁሉ ነገር በቁርአን የመጀመር ሌሎቹ መካከላቸው የሆኑ ሳሳይ ሁለተኛ ማንነት የሚገነባው በምንድን ነው? ማንነት የልጆች ማህበረሰቡ ማንነት ቁርአንና ሀዲስ ምድር ላይ እንዲተገበር ትንሽ ተጠቃሉ ሁለት እንቅስቃሴ ሐረካ ዩያና ሐረካ አመልያ ሁለት እንቅስቃሴ በእውቀቱ እና ሀዲስ አብራርተው ካልገቡ ሰሃቦች ረዲየላሁ ዐንሁም አብራርተው ቁርአን መስክረውታል። ኢብኑ አባስ እና አብዱላህ ኢብኑ ዑመር ሌሎች አውቀ ከዛ በኋላ አይማዎች እና ኢማሙ ሻፊዒ አውዛሪ ሌሎች ዑለማዎች ቁርአንና ሀዲስ አብራርተውታል። ይህ እውቀት የኔ ልብ በሉ ይሄ እውቀት የማለው እኔ መዝሀቢ ሻፊዒ ያለው ነው ይችላል ግን ሐነፊያ ማሊኪያ ሐንበልያ የማን ነው? የኔ ነው። የኔ ማንነት ማንም ቢነካብኝ ቢሰድብኝ አልፈቅድም። ስለዚህ ከቁርአንና ከሀዲስ የወጡ ቀሮ በጠቅላላ የኔ ማንነት ነው። ችግር አለ የሰው ስራው እንግዲህ ችግር አለ ግን ማንነት ምንም ሐነፊያ ያስፈልግም ሻፊዒ ያስፈልግም ነው ዲን መጥፋት ነው። አጠቃላይ እውቀት የዑለማዎቻችን እውቀት ያስተላለፉ ይህ ነው። ሶስተኛ ሐረካ አመልያ ኢስላምን ኢንትሮዲውስ ለማድረግ ለማስተዋወቅ ኢስላም ላይ አደጋ እንዳይደርስ ሲከላከሉ በተግባር ብዙ መስዋዕትነት ከፍለዋል አባቶቻችን አይደለም። ሰሃቦች ረዲየላሁ አንሁ መካን ተነፈሰደ ወዴት ወደ መዲና መዲና ረፍት ከነሷቸው እዛ ድረስ መጥቶ ያቀባቸው ሞከሩ መስዋዕት ያካፈሉ ዘመቻውን አካሄዱ። የምድር ዘመቻ፣ የኦሆድ ዘመቻ፣ ሌሎች ብዙ ዘመቻዎች አሉ። ያ ሁሉ የኔ ምንድን ነው? ማንነት ወቃ እያንዳንዱ ከዛ በኋላ የነ ቃዲስያ የነ ሰላሐዲን አዩብ ያደረጉ ዘመቻ ኢማሙ አህመድ ያደረጉ ሀሰን ቢያሁ ሌሎቹ የኔ ማንነት ፍትህን ለማቆ ኢስላምን ለመከላከል የተደረገ ሁላ ዘመቻ የኔ ማንነት ነው። ማለት ዝም ብሎ ተባሉ ቁርአንና ኢስላም አይገነባም። እነዚህም ጸለይ ማንነት ሊሆን አይችል። ይሄ ሁሉ ታሪክ አያስፈልግም። ምንድን ሆነ ማንነታችን ቋራጣ ይሆናል። ይህን ታሪክ ማወቅ አለብን።
ሙስሊም ዑለማዎቻችን የከፈሉት መስዋዕትነት የእውቀትም እንደዚሁም የፕራክቲካል ማለት አራተኛው በእነዚህ ሁለቱ እንቅስቃሴዎች ከፍተኛ አስተዋጽኦ ያደረጉ ሰዎች አሉ። አልባት ተምሳሌቶቹ ለኛ እነሱ የኔ ማንነት ነው። ከማን ይጀምራሉ? ከሰሓቦች ረዲየላሁ አንሁም የኔ ማንነት ናቸው። ማንም ቢነካ አልፈቅድም። አቡበከር ሲዲቅ ረዲየላሁ አንሁ ማንም ቢነካቸው አልፈቅድም። ኡሙ ልሙእሚኒን አይሻ የእናታችንን ማንም ቢነካ አልፈቅድም። ለእሷ ብዬ አይደለም የኔ ማንነት ነው። አለሷ የኔ ማንነት ጎሉ ኢማሙ ሻፊዒ ማንም ቢነካ አልፈቅድም። ቡኻሪ ሙስሊም እብኑ ተይሚያ ማንም ኢማሙ ገዛሊ አቡል ሐሰን አሽዓሪ ሁላቸው በኢስላም ትግል ውስጥ ያለፉት አስተዋጽኦ ያደረጉ ሰዎች የኔ ማንነት ናቸው። ማንም ቢነካ አልፈቅድም። ፈጽሞ ልናከብራቸው ይገባል። እነዚህ ሰዎች ግን ነቢያት ብቻ ነው ስህተት አለባቸው። ተናዘው ደግሞ ማለት ማንም ተነስቶ ኢማሙ ሻፊዒ እንደሌት ተነስተዋል አቡ ሐኒፋ እንዲነበሩ ጌታው ነዋቸው። ይሄ አይከን ስለሆኑ እነዚህ ሰዎች ያለባቸው ወይም የተሳሳቱት ነገር ካለ በዲስፕሊን ህግ አለው። በዛ መሰረት ማለት ሰው ምናገር አደባለ ዲስፕሊን አለ። ማንም ተነስቶ ግራንት አንዲካ ቀርቶ ሰፊና ቀርቶ ወይ ሽጃ ቀርቶ ወይ ሱሉ ሰላሳ ቀርቶ አቀ ምንድን ነው ያመሻል ስንት ነገር ተሳስተዋል ቢ ነው ለህይወት የሚመጣው አቁ እነዚህ ማለት ግን የለው ያቱም አርአ ያስፈልግሃል ትምሳሌት ያስፈልግሃል። አንድ ሺህ አመቶ አቡበከር ሲዲቅ ረዲየላሁ አንሁ ቢነካ ነው አቁምላለሁ ማንነት ላይ የመጣው ይህ በሁሉም እኮ አለም ያለ ነው። አሜሪካ ውስጥ አሜሪካን የመሰረቱ ሰዎች ብዙ ግብ ሰርተዋል። በጣም በጌኛዎችን ገድለዋል። ምን ብለዋል? ግን የአሜሪካ መንግስት እነሱን መንካት አይፈቅድም። የሀገሪቷን የገደቡ ሰዎች ስለ ማንነት ስለሆነ ሆኑ የማንነት ጉዳይ ነው። ችግር አለባቸው። ያ አካዳሚካሊ በስነ ስርዓት በአደብ ነካል እየሰሩት ስህተት ማንም ሰው ተነስቶ ጆርጅ ምናምን እንዲያርፍቋል ጆርጅ ምናምን መሳሰረ አሜሪካ ውስጥ ሀገራችን ውስጥ አንዳንድ ግጭት መጣው በዚህ ነው። ሚኒክን ስትነካ አዎ ትትቋቋል ምንሏል ግን ማንነታችን ነው። ልዩነቱ ምንድን ነው? የአማራ የብቻ ማንነት ነው ወይስ የኢትዮጵያ ማንነት ነው የሚል ነው የሚያጋጭው እንጂ ማንነት እንደሆነ አይደለም። የሆነ አካል ምንድነው ስም ማንነት ነው። የሆነ ነገር ሰርቶ አልፏል። ስለዚህ የሀገር ማንነት ሲባል ይህን ነገር ይቷል። የአድዋ ጦርነት ልክ በአሁኑ ይሄ ነው። በአምስቱ መሰረት የሀገር ማንነት አለ። ግን የሀገር ማንነት ከሃይማኖት ማንነት የሚለየው ምንድን ነው? የሀገር ማንነት ብዙ አይደንቲቲዎችን ማቅረብ ይችላል። ብዙ ማንነቶች የሙስሊም አይደንቲቲ ክርስቲያን አይደንቲቲ ችግር የለም። አንድ ሀገር ላይ ረሱል ሰለላሁ ዐለይሂ ወሰለም መዲናን ሲመሰርቱ በአንድ ማንነት አይደለም የሁሎች ይዘው ነበሩ። ኡማ አንድ ነው ማንነት ኡማ እንደ ህዝብ ግን እንደ ሀገር ደግሞ ሀገር ግን ብዙ አይነት ማንነት ማቅረብ ይችላል። ኡማ ግን ነው የናረብ የኡመቱ ቆ ኢስላም ውስጥ ገብተን ሌላ ማንነት መፈለግ አደገኛም። ስሙ የፈለገ ሌላ ማንነት አሁን ከተባለ ውጭ የተወሰኑ ዑለሞችን ሰለቤት ተደርገን አቡዘርን እቀበላለሁ አቡበከር ሲዲቅ ረዲየላሁ አልፈልግም እንደ ሺዓዎች ስንት ሰሓቦች ጥሩ ሰባት ሰሓባ ብቻ እነዚህ ናቸው ሌላውን አልፈልግም ነው። ይሄ ሌላ ማንነት ማለት ነው። በኢስላም ብቻ ሳይሆን በሳይንሳዊ መንገድ ስንሄድ ይሄ ሌላ አካል ነው። እዚህ ቻይና ውስጥ ያለ አንድ ሙስሊም አሁን ባለው መሰረት ቁርአንና ሱና ይሄ ማንነት ዋናው ቆሎ ዋናው ግን ሌሎቹ ቅርንጫፍ ናቸው። ሌሎችንም ተቀብያለሁ ብሎ ማንነቱን ከገነባ ሙስሊም ነው የኔ ወንድም ነው። ከዚህ ውጭ ግን ዑለሞችን ገደዳሱ ቡኻሪና ሙስሊምን አልቀበልም ይህን ሰሓባ አልቀበልም ተዘልፋለሁ የሚል ግን ሌላ ማንነት እየፈለገ ነው። ከሙስሊሙ ጀማ ምን እያደረገ ነው እየወጣ ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ሆኖ አለይኩም ቢልጀማዕ አደራ በጀማዓ ቤት ይሄድ ነው እንጂ በየመንደሩ እንደ አምጤባ የሚፈለፈል ጀማ ማለት አለ። የሆነ መንደር ላይ ቆም ሰብሰብና አለይኩም ቢልጀማዕ ማለት መሆነ ቤት እንደዚህ አለ ጀማ ኡማው ያለ ነው። አንድ የሚያስተሳስረን በቁዋ ፊላ የመጨረሻው ማንነት መገንጃ ምንድን ነው? ኢስላማዊ እሴቶች አረብኛ ቋንቋ ይ ማለት ነው። አረብኛ ቋንቋ የሚል ማለት ቁርአንና ሀዲስ ምን ሆነ ማለት ነው? አረብኛ ቋንቋ ጠፋ ማለት ማን ቁርአን የሚፈስርልን አረብኛ ካልታወቀ? እዚህ አረብኛ ቋንቋ ይህ ማንነት ነው። እንደ አንድ የአረብ ቋንቋ ላይ ብሎ የአረብ ቋንቋ ነበር ቁርአን ከሆነበት በኋላ ግን ምን ሆኗል? የሙስሊሞች ማንነት ለኪ ኢትዮጵያ ውስጥ
አማርኛ ማንነቴ ነው፣ ኦሮምኛ ማንነቴ ነው ይባላል በብሔር። እንዴ ስላም ደግሞ ቋንቋ አረብኛ ቋንቋ ምንድን ነው ማለት ነው? የእኛ ማንነት ቀኝ ግዛት ቋንቋ አረብኛ ቋንቋ ምንድን ነው ማለት ነው? የእኛ ማንነት ቀኝ ግዛት ለመዛት ሲሄዱ መጀመሪያ ሊሉት አረብኛ ቋንቋ ነው። ኤዥያዎች ብዙዎቹ የሚጽፉት በአረብኛ ነበር። ቀየሩባቸው። አረብኛ ቤተሰብ ቀይረው ወደ ላቲን አረቆበት። ከአረብኛ ያላቸው ግንኙነት እንዴት ነው? ለምን ቋንቋ ውስጠኝ ነው ታወቁ ነው። እንግሊዝኛ ቋንቋ ማለት ነው ማወቅ የምትኮራበት እንኳ ችግር አለ። ይህኛ ቋንቋ በማወቅ እንደዚህ የምትኮራ ከሆነ ምን እየፈለግክ ነው ማለት ነው? ሌላ ማንነት እየፈለግክ ነው ማለት ነው። ስለዚህ ቋንቋችን ሁሉ እንማራለን፣ እናከብራለን። ግን የምትኮራው ቋንቋ በሚጓጓሉ በአረብኛ ለምን ቁርአን አውቀዋለሁ። የአላህ ስብሓነ ወተዓላ ንግግር ከላም ቁርአን በአረብኛ ስለሆነ ከፍተኛ ሌሎች ምስቶች አሉ መካ መዲና የኛ ምንድን ነው? ማንነት ካባ ዘምሮ ድጌ ነው። ፈጀራቱ ዘምሮ ድጌ ነው። አንድ ሰው መጥቶ ካባን በግሬ ነው አፈረሰ። ከዛ በኋላ ይዘነ እንደነበረ ስራ በድጌ ነው ምንድን ነው? ወይስ ሌላ ከበደ ልጅ ወስደበታል? ልጅ ወስደበታል። ይሄ ታሪክ አይደለም፣ ታሪክ ያለው ክብር ያለው ማንነታችን የተገለባበት ነገር ነው። ክብር አለ መዲና፣ ክብር ያለ ነው ብሎ ተራ መጣ አይደለም። ባንዲራ የኢትዮጵያ ባንዲራ አንድ ሰው አወረደና ጭቃ ላይ ጥሎ ታሽዮ በመሬት ከዛው መንግስት ይዞት በል ይዞት እጠበና እንደነበረ ተወክሰ ስቀረው ነው የሚለው ታውያን ተተፈሰ አይደለም ግን ሞት ተፈታለ ከጀርባው ማለ ስለዚህ ስላማይ ማለት ነው ቁድስ እኛ ተራ ነገር ነው ማንነታችን ነው እሱ ማንነታችን የሚገልጽባቸው ለእነዛ ስፔክት ማድረጋችበት ትምህርት ቤት መድረሳዎች የሁሉ ተራራ ምልክት ያስፈልጋል። ልጆቻችን ማስተማር አለበት። ከአባል ምልክት አስቀምጠን ይሄ ከአባል ነው ታሪኩን ማስታወቅ አለበት። ዝም ብሎ የህንድ ፊልም ፎቶ አይደለም መደበር ያለብን። ራሱ ማንነት የገነባ ነገር ሆነ ይሰቅለዋል። ሱራ ተከስክሏል። ይወጣል ቶክል ህይወት የሌላቸው መኖሮች ማንነታችን ይገልጻል። ለልጅ ስለመዋል ምንድነው የከአባል እንደዚህ ነው ይሄ መካኑ ይፈልግ ይሄ ደግሞ ተራራ ምንድነው ሲል የሁሉ ተራራ ሰሃቦች ምን ሲያርጉ እንዲያርጉ ያመት ተመትናል። ለዚህ ተራራ ይደረግ የሆነ ነገር አማረ ይደረግላል። ከዛው ልጅ ሲጠይቅ ምን መልስ ይላል? ስለዚህ አንተ ሰው አይደለም ሰው ማለት ራሽናል ነው። ሰው ሲባል በፈጠረው ግን ምክንያት ነው። አንድ ነገር ስታረግ ምን ያስፈልጋል? ምክንያት ያስፈልጋል። ስለዚህ ባባ ይሄ ተራራ ምን እንደዚህ ያረከው ስትባል አይ በቃ ደስ ስለላለኝ ነው አስማን ብሎ እርጋ ይባላል። ወደ ተራራ ይወደማል ይወደዋል ለባሉ ሰለላሁ ዐለይሂ ወሰለም ታሪክ አለ። ይሄ ተራራ ኮርሱን ሰለላሁ ዐለይሂ ወሰለም ማንነት ነው። አንደኛ ማንነት ሰፊ ነው። እሴቶቻችን ብዙ አለ። ሙስሊም ዑለሞች በወርቅ የጻፉት ቁርአን ብቻ በእጃቸው ወርቅ አጥተው በሚገርም ጽፎ ያመጣበቃለት አንድ ሺህ ዓመት ያለው ጽፎታ ነው። እንደዚህ ሁሉ የእኛ ማንነት መገንቢያ ናቸው። ዝም ብለን ገዳ በባሉ ሙስሊም ነኝ ሙስሊም ነኝ ብንል እዚህ ልጆቻችን ተማሪዎች እስላማዊ ሴቶች ላይ እናተኮር ማለት ነው። ከዛውም ሌላ ማንነት አስፈልግ ያስፈልጋል። ግን ሌሎቹ ማንነቶች በምን መመዘን አለባቸው? አሁን ባለው ሁኔታ የኢትዮጵያ ባህል ያስፈልግን ያስፈልገናል። የኢትዮጵያ ባህል ምርጥ ምርጥ ባህል አለን ኢትዮጵያ ውስጥ ሰው ሰውን ያከብራል ያፍራል መጥፎ ነገር ሲሰራ ተደቆ ነው ሲሰራ ብዙ ኢትዮጵያ ይወጣል ይወጣል ስትገለ ሰላም ታመጣባል ብዙ ይወደዱ ነው ነው ታዲያ ያን በጣበቀ በየገጠሩ በየቤቱ ምርት መካቸው ብቻ እንደዛ ደግሞ በሸሪያ መስደን ወደዛ ካንፈር ማዘን አንዳንድ ባህል ካንፈር ሰው ዘርሽ ነው ሲያስተባል እና ይሄ ነው ባህል አንዳንድ ባህል ደግሞ
በጣም ይገርም። ልጅ ሲወለድ እንጀራ ጋዝረው እንጀራ ያከበሉ ዮሬት እንጀራ እንደታለ አላ አይን ባይ እንደተቆም ነው ሞጂ ባህል ነው አያስፈልግም ሞጂ ባህል ስለዚህ ካልቸር እንፈልጋለን ግን ሁሉንም ካልቸር እናከብራለን ከኢስላም ግን እንመዝማለን መመዘን ለዚህ ነው ኢስላም ስልጣን ያሰለጥናል የሁሉንም ካልቸር ያዳብረዋል ቁርአንና ሱና የአንድነት ምንጭ እንጂ የመለያያ ነው። ቁርአንና ሱና ማለት ምንድን ነው ያለው? አንድ ነው ያለው። እና አንዳንድ ስህተቶች ለማረም ወይም ለማስተዋወቅ ፈልጋለሁ። ያ ምንድን ነው? የኡመማዎች ኺላፍ እንደ ደሪብ ይቆጥራል። የሆነ ነገር ተሰራ ለማስተላለፍበት ይላል ነው። ለምሳሌ የኡለማ ኺላፍ ደሪብ በርጃ አይደለም። ለብለ በሆነ ጊዜ የሆነ ነገር ሲሰራ ሲታየው ለምን ይታረጋል ሲባል ኡለማ ተፋጠጣ ደግሞ ይወደው ተፋጠጣ ኢጅማ ኡለሞች ሁሉ ተስማምተዋል አላና አንወይ ኢማሙ አህመድ ቡኻሪ ሙዝኒ ሳሂህ ሸርሂ ሀዲያ በሰብ ታላቅ ሰው ከሚባሉት ኢብኑ ሐጅ ኢብኑ አብዱል ቃድር ሻፊዒ ኢብኑ ጀውዚ ኸጣቢ ኢብኑ ተይሚያ ወገይሩ ብዙ ኡለሞች ተስማምተዋል ኺላፍ መረጃ አይደለም የሆነ ነገር ሲሰራ ደግሞ አጥፍተን ያንተውን ኡለማ ተፋጠጣለ እንደዚህ ከሌለ እናሳ የመጀመሪያ ነገር ይባላል መረጃ ምክንያቱም ነገ አላህ ሱብሃነሁ ወተዓላ ሊጠይቀን እንደው ማዳ አጀብ ሁሉ ሙስሊም የላኩትን ነገሮች ምን አላችሁ ነው ኡለማዎች ሊካደሩ ይችላል በተለያየ ለምሳሌ አራት ነገር አቡ ሐኒፋ ነጭ ነው ደግሞ ቤተኛው ዘመን ነበሩ ታቢናቸው ወይም ታቢናቸው ይላሉ። ታቢናቸው ሁሉ ልጅ እያሉ አነስ ማለት በስድስት ዓመታቸው አይተዋል ነው። አንዳንድ ታሪክ ደግሞ አለ አላዩ ከሆነ ደግሞ ምን ማለት ነው የታቢ ታሪክ ነው። አባ ኢማም ሻፊ ሲመጣቸው እሳቸው ኋላ ይመጡ አቡ ሐኒፋ የሞቱ በመቶ ሀምሳ ሲሆን ኢማም ሻፊ ደግሞ ያኔ ነው ደግሞ በዛ አለት ላይ እና ሐዲስ ከመሰብሰቡ በፊት ነው ምንድን ነው ይችላል ቡኻሪ ሙስሊም የሚለው በደንብ አርጎ አልተሰበሰበም። ስለዚህ አንዳንድ ቦታ ላይ ኢጅትሃድ አድርገዋል ሐዲሶቹ ከመሰብሰባቸው። ስለዚህ ለምን ሰዎች ወንድላለን ለእኛ ነው ወደለ ኢማም ሻፊ ብለዋልና ሰለፍ ናቸው ሰለፍ ናቸው ግን አትከተል ነው ቁርአንና ሐዲስ ይደግፋል አይደግፈው እሳቸው ወንድላለን። ለምን ቡኻሪ የሚባል የለምን አልተሰበሰበም ሙስሊም የሚባል አልተሰበሰበም። መረጃ ከመሰብሰብ በፊት የተደረገ ኢጅቲሃድ መረጃ ከተሰበሰበ በኋላ ያለው ነገር ለምን ማለት ኢጅቲሃድ ነው ለነሱ ወዝራ ላይ ለኛ ወዝሪ የለንም ተብሏል። ሌላው አላህ ሱብሃነሁ ወተዓላ ወደ ኺላፍ ተመለሱ አይደለም ያለው ወደ የት ነው ወደ ደሊል ነው ከተከራከራችሁ ካልተስማማችሁ ወደ ደሊል ወደ ሱና እንጂ ወደ ኺላፍ ተመለሱ አይደለም። አንዳንድ ሰው ኺላፍን ያ ለውለማዎቻችንን ኢጅቲሃዶችን ለምን ማለት ነው ያደረኩት ለጥንኝ ያ ጀማዓ ተሳውቁ አለና ተሸጉ ቢሰጣው ዋር ሁለቱም ቀላል ናቸው ማከራን ቀላል ነው ተሳውቁ ከረሙስ ሆነ ቀላል ነው ከባዱ ደግሞ ወሰጡ አሁን ከባዱ ያው ሰዓት ለታም ነው ሄዷል በሌላ ጊዜ አማ ሱብሃነሁ ወተዓላ አቁናኛል ይህ ስለዘመን ተወስኖ ካለ ለምን ደምስ ያማ ተቆነ አደረ አደረ ኢታውስና አደረ አደረ ለስላም ወላችን ለስላም ይሁን ወላችን አሁን ምን ወደው መስራው ለማበለ ለአላህ ወለማ ተፈልጊላ ኢላው ግን ማተዛደ ግን አላህ ሱብሃነሁ ወተዓላ ይወጣ ተብሏል ያካኝ ካምሩ ተፈልገ ባከ ድንሊያይ ዞሮ ዞሮ ምንድነው ሙስሊም ወንድማማች ነው ምን ያለና ተበሳችን እንደያያለን በዲን እንደያያለን ባስተሳሰብ እንደያያለን ኢስላም ነስ ዲን እንደያያለን ተሳባችን እንደያያለን ሁሉ ነገር ግን ወሮ ወንድማማች ሙስሊም ወንድማማች ነው።